تملكاتشاتشن اندامن سنبتاتشوال يهيوت منش تلفزيون اغرغلوت اكزابيهر املاك يالما كافي ميديا اغرغلوت كفتولت لان دامت يهل بتلايو ميدياوش سرچتون سيسترالف كويتوال منيستريو يهن بماس ملكت اكزابيهر ان ابروت يقوموتن هلو يميامسجن بتن ياندنيا امت انيفرساري بروغرام ازغايتو بدمقه هونيتا ياكبر سيون ይህን ፕሮግራም ለውድ ተመልካቾቻችንም ዛሬ አጠናቅረን አቀርበንላችኋል እግዚአብሔር ይባርካችሁ አብራችሁን ተከታተሉ ባሉ የፕሮግራም ዝግጅትና አቀርቦት መሪ በሆነችው በእህት ያለም አበበ የተከፈተ ሲሆን እንዲሁም የአገልግሎቱ የዌብሳይት ኃላፊ በሆነው ወንድም ተመስገን ባራኪ በጸሎት ተጀምሯል በእግዚአብሔር ፊት እንድናመሰግን ፈልጋለሁ። እግዚአብሔር በዚች ከተማ ላይ ስለሰጠን ቤተክርስቲያኖች ጌታን እንድናመሰግን ፈልጋለሁ። እግዚአብሔር በከተማው ላይ ስላስነሳቸው ከጌታ በተቀበሉት ራእይ ለእግዚአብሔር መንግስት ለማስፋት ስለተነሱ ሰዎች እግዚአብሔርን አመስግኑት። በምንም ምክንያት ሊሆን ይችላል ግን ስለእግዚአብሔር መንግስት ስለሚጋደሉት ሰዎች እግዚአብሔርን አመስግኑት። ስለሰጠን አገልግሎት በጽድቅ ስለሚያገለግሉ ለህይወታችን ምሳሌ የሚሆኑ ስለሰጠን ነቢያት ስለሰጠን ወንጌላውያን ስለሰጠን ፓስተሮች ስለሰጠን እረኞች እግዚአብሔርን አመስግኑ። እግዚአብሔር ታላቅ ጌታ እግዚአብሔር ሆይ እናመሰግናለን። ስለሰጠህን መሪዎች እግዚአብሔር ሆይ እናደንቃለን። ስለተሰጡን ረኞች እግዚአብሔር ሆይ በየትኛው ቤተክርስቲያን በየትኛው ሁኔታ እግዚአብሔርን መንግስት ለማስፋት ስለሚሰሩ ሰዎች እግዚአብሔር ሆይ እናመሰግናለን። አንተ ታላቅ ነህ እግዚአብሔር ሆይ አገልጋዮችህን የእሳት ነበልባል እንታረክ እግዚአብሔር ሆይ በመንፈስ በኃይል እንታስነሳ እግዚአብሔር ሆይ የጨለማውን ኃይል እግዚአብሔር ሆይ የጨለማውን ዓለም እንዲወርሱ እግዚአብሔር ሆይ በኃይል ያስታጥቅ ለኛም እግዚአብሔር ሆይ በህይወት እንድንኖር በመንፈሳዊ ህይወታችን ላይ በእያንዳንዱ ነገሮች ላይ ተጽኖ ስላደረጉ የእግዚአብሔር ሰዎች እናመሰግናለን። ጌታ ሆይ በብዙ መስዋዕትነት በብዙ ዋጋ መክፈል እግዚአብሔር ሆይ በህይወታችን ላይ ስላስነሳሃቸው ባንድም በሌላ መንገድ ተጽኖ ስላላቸው ሰዎች እናመሰግናለን። አንተ ታላቅ ነህ ኢየሱስ በወቅቱ አምልኮን የመሩት ያውስ ኦፍ ጎድ የአምልኮ መሪዎች እህት በጸጋና ወንድም ሳምሶን ነበሩ። ጌታ ኢየሱስ ይባረክ። ለዚህ ቀን ያደረሰን የጠበቀን አምላካችን ስሙ ለዘላለም ይባረክ። መጽሐፍ ቅዱስ በመዝሙር 124 ላይ እንደዚህ ይላል፣ እግዚአብሔር ከኛ ጋር ባይሆን ኖሮ ባይሆን እስራኤል እንዲበል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ ቁጣቸው በላያችን በነደደ ጊዜ በዚያን ጊዜ ያዋንሳሉ በዋጡ ነበር። በዛን ጊዜ ውሃ ባሰጠመን ነበር በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር በሕይወታችን በዘመናችን ዛሬ ደግሞ ለተገኘንበት ለዚህ ዓላማ ለዚህ ሚኒስትሪ እግዚአብሔር አብሮነቱን አድርጎ መልካምነቱን አሳይቷል። ጌታ ኢየሱስ ይባረክ። ኢየሱስ ሃሌሉያ። ኢየሱስ ይባረክ። ኢየሱስ ይባረክ።
Sous-titrage Société Radio-Canada.
በፕሮግራሙ የተለያዩ አገልግሎቶች የተናገሩና አስተያየት የሰጡ ሲሆን ይህንንም እንደሚከተለው አጠናክረን አቀርብላችኋለሁ። ከብዙ አመታት በፊት አንድ ባልና ሚስት በቤታቸው ቁጭ ብለው ለምን ለእግዚአብሔር ሥራ ራሳችን አንነሳሳምና አንድ ነገር ማድረግ አንጀምርም ብለው ተነሱ። ተነሱና ገንዘባቸውን መጥነው ጊዜያቸውን መጥነው በሆነ ተግባር ላይ ማዋል ጀመሩ። ውጭ ወጥተው መስበክ ጀመሩ። መንገድ ላይ ቆመው መናገር ጀመሩ። ወንጌላውያኖችን እንርዳ ብለው ኢትዮጵያ ያሉ አንድ ሁለት ወንጌላዊ መርዳት ጀመሩ። ነገሩ እንደዚህ እየሰፋ ሄደና ሚኒስትሪ ሆነ። ሚኒስትሪው ደግሞ እየሰፋ ሄደና በኢትዮጵያ ዙሪያ ሁሉ መስራት ጀመረ። አንድ ቅርንጫፍ ጽሕፈት ቤትም ስላልበቃ በአራት አህጉራት ቅርንጫፍ ጽሕፈት ቤት ኖሮ በኢትዮጵያም በተጨማሪ 13 አጥቢያ ቤተክርስቲያናትን በኢትዮጵያ መሰረቱ። ከ13ቱ 7ቱ የራሳቸው ህንጻ ነው፣ 6ቱ በኪራይ ነው። ጽሕፈት ቤታቸው በአዲስ አበባም አለ። እሱም አንድ ትምህርት ቤት ደግሞ መሰረቱ። የመሰረቱት ትምህርት ቤት ደግሞ ወደ 300 ያህል ተማሪዎች ባልሳሳት ማረም ይችላልው ወደ 300 ያህል ተማሪዎች የሚማሩበት ትምህርት ቤት መሰረቱ። ትምህርት ቤቱንም ቦታውንም ሰርተው ወስደው ማለት ነው። ይሄ ሁሉ የተጀመረው ከአንድ ባልና ሚስት ቁጭ ብለው ካሰቡት እቅድ ነው። ሊገርማችሁ ይችላል፣ ይሄ ግን ከአውስትራሊያ ነው የተጀመረው፣ ከሲድኒ ነው። የመክሊት ሆሊስቲክ ኢንተርናሽናል ሚኒስትሪ መሪና መስራች የሆነው ወንድማችን በዚህ መማከል አለ። ሌላውን ምስክርነቱን በሚዲያ ስለምናቀርበው ተሰማላችሁ። አሁን ግን ቃል ይዞልን ነው የመጣው ወንድማችን መስፍን አበበ ከሲድኒ መጥቷል። ወንድማችን መስፍን አበበ ተነስተን እንቀበለው። ብዙ ሳክሪፋይስ አድርጎ የሰራ ሰው ነው። ተወደዳችሁ የእግዚአብሔር ቤተሰቦች፣ ወንዶችና ሴቶች፣ እህቶቼና ወንድሞቼ፣ በጌታ ፍቅር ወዳችኋለሁ፣ አከብራችኋለሁ። እዚህ ከተቀመጡት የከበሩ የእግዚአብሔር አገልጋዮች የተሻልኩ ሆኜ ተገኝቼ አይደለም፣ ግን እግዚአብሔር ወዶ ይሄን በማድረጉ በቅድሚያ ግን እግዚአብሔርን አመሰግናለሁ፣ እግዚአብሔርን አከብራለሁ፣ እግዚአብሔርን ከፍ አረጋለሁ። የሰጠንንም አገልጋዮች እረኞች ይሄን ነው የምለው፣ ምንም የምላችሁ ነገር የለኝም። ዛሬ እግዚአብሔር አምላክ የተመሰገነ ይሁን። በማለዳ ተነስቼ ነው ወደዚህ ምድር የመጣሁት። እግዚአብሔር የተመሰገነ ይሁን። ከጥቂት ወራት በፊት ለሶስት ወራት ያህል ሆስፒታል ውስጥ ተኝቼ ነበር። በሞትና በሕይወት መካከል አልፌያለሁ። እግዚአብሔር ግን የብዙ ቅዱሳኖችን እንባ እና ጩኸት ሰምቶ የእድሜ ባለጸጋ አድርጎኝ ነው ዛሬ እኔን እዚህ የምታዩኝ እንጂ ከአራት ወር በፊት ተቀብሮ የተረሳ ሰው እሆን ነበር። ግን የእግዚአብሔር ምሕረት አቁሞኝ እዚህ ቆሜያለሁ። እንዲሁ አጠራርጌ እግዚአብሔር ማዳን ልመስክርላችሁ ብዬ ነው። ከሚጸለዩ ጸሎቶች አንዳንዶቹ የሚደንቁ ጸሎቶች ናቸው፣ እራሴንም የሚያስደነቁኝ ጸሎቶች። ይግባኝ ወደ እግዚአብሔር ይዘን እንቀርባለን ብለው ደብዳቤ ጽፈው ይግባኝ ለእግዚአብሔር አቀረቡ። ይህ ሰው አይገባውም፣ ጊዜው አይደለም፣ ሰዓቱም አይደለም ወደ አንተ የምትሰበስብበት። ገና ስራ አለ፣ ገና ጉዳይ አለ፣ ያ ሲከናወን መቆየት አለበት። ይግባኛችንን ተቀበለንና እድሜ ጨምረህ ማየት እንሻለን ብለው የጸለዩ ወገኖች አሉ። እኔ እንዲህ አይነት ጸሎት ሰምቼ አላቅም። በጣም ደነገጥኩ። እኔ ማንኝ? ቤቴስ ምንድን ነው? እህቴ የዘላለም አምላክ ይባርክሽ። ቅድም በዝማሬዋ ነፍሴ ተነካ እና እኔ ማን ሆኜ ነው የይግባኝ ደብዳቤ ወደ እግዚአብሔር ቀርቦ እግዚአብሔር ዘመን ጨምሮ ያቆመኝ ብዬ በጣም ጌታን አመሰገንኩ። ምን ይባላል? እግዚአብሔር የተመሰገነ ይሁን። ዛሬ እዚህ በምድራችሁ በሜልበርን ከተማ አንድ ዓመት የሞላውን የሚዲያ አገልግሎት
ሴሌብሬት ወይንም አብረን የደስታ ተካፋዮች ልንሆን ነው በዚህ ስፍራ የተገናኘ ነው ግን የክብር ጌታ ጌታ አምላክ እግዚአብሔር እዚህ አለ መንፈስ ቅዱስ እዚህ አለ በእግጠኝነት ነግራችኋለሁ ያለ መንፈስ ቅዱስ ያን ሰው አፍ እንኳን አይፈለቀቅም አይከፈትም ስለዚህ እሱ እዚህ ስላለ ነው ክብር ለእግዚአብሔር አስገቡ ክብር ለጌታ ይሁን ክብር ለመድኃኒዓለም ይሁን ክብር ለወደደን ይሁን በከፍታ ቦታ ላስቀመጠ ለሱ ብቻ ይሁን ሃሌሉያ እሱ ገዢዬ ነው ለኔ ለእናንተም ገዣችሁ ነው ዛሬ አጭር ቃል የ10 ደቂቃ ማትሞላ ቃል አካፍላችኋለሁ ከኦሪት ዘፍጥረት ከቁንጮው ልጀምርና በማሰሪያው በራይ ጨርሰዋለሁ ወገቡ ላይ ደግሞ ኢየሱስ ያለውን ትእዛዝ ብዬ ርእሱን ሰጥቼ ወገብ መታጠቂያው ኢየሱስ ይሆናል የመልክቱ መታጠቂያ ኢየሱስ ይሆናል ክብር ለእግዚአብሔር ይሁን ዘፍጥረት 3:9 ላይ እግዚአብሔር ቃል እንዲህ ይላል እግዚአብሔር አምላክም አዳምን ጠርቶ ተመልከቱ ፈጣሪ ተፈጣሪ ጠራና ምን አለው ወዴት ነህ አለው ወዴት ነህ ይህ ትእዛዝ የሰጠ አምላክ እግዚአብሔር ትእዛዝ እንደተጣሰ ያውቃል አያውቅም ያውቃል ጠንቅቆ ያውቃል ግን ምን ሊያረግ መጣ ፍለጋ መጣ እንደተጣሰ ቢያቅም የተገባውን እርምጃ መውሰድ እየቻለ መለኮታዊ ኃይሉን መግለጥ እየቻለ ሁሉንም ማጥፋት እየቻለ የለም አለ መጣ ወዴት ነህ ዛሬ ለእያንዳንዳችሁ የእግዚአብሔር ድምጽ ወዴት ናችሁ ነው የሚላችሁ ወዴት አለሽ እህቴ ወዴት አለህ ወንድሜ ነው የሚለው መንፈስ ቅዱስ በምን ሁኔታ ላይ ትገኛለህ በምን ሁኔታስ ላይ ትገኛለሽ ነው የሚለው ይህ ቃል ለእናንተ ብቻ አይደለም ለራሴም ጭምር ነው ስለዚህ እግዚአብሔር አምላክ ያንን ፍጡር የሆነውን ሰው ፈልጎ መጣና ያ ህብረታችን እንዴት ተቋረጠ ያ መገናኘታችን ምን ገብቶበት ነው አሁን አንተን መፈልግህ ተሰውረህ አሁን በአካል አይደለም በድምጽ ነው የተገናኙት ወዴት ነህ ነው ያለው ቢያገኘው ማኖሮ ያን ባል ጠየቀው ነበር ከዛ በፊት እኮ ጠይቆት አያውቅም ይሄን ጥያቄ ግን የተላለፉት ነገር ስላለ ወዴት ነህ አለው በዚህ አለው ምን ተፈጠረ የተፈጠረውን ሁላችን እናቃለን ባንድ ሰው አለ መታዘዝ ኃጢያት ወደ ሰው ልጆች ሁሉ ገባ ሞትም ሆነ እግዚአብሔር እንደተናገረው ስለዚህ ያ አምላክ ምን አይነት ሩህሩህ አምላክ ነው እኔ ቃል የለኝም ስለ እግዚአብሔር ለመግለጽ ከተጻፈው በላይ ቃላት ቢገኝ ደስ ባለኝ ነበር ሩህሩህና ቸር አምላክ ስለሆነ ና አለውና እንስሳ አረደ ቃል ኪዳን ገባለት በደም ቃል ኪዳን ገባለትና ከኤደን ገነት አስወጣው ከዛ በኋላ ያ ቃል ኪዳን ዘመን ተጠበቀ በጣም ለረጅም ዘመናት ሄደ ያ ቃል ኪዳን ግን የእግዚአብሔር ቃል እንደሚናገር አምላክ እግዚአብሔር ልጁን ክርስቶስን ኢየሱስን በዘመኑ መጨረሻ ወዴት አስገባው ይላል ወደዚህ ዓለም አስገባው ለምን ቃል ኪዳን ነበር ያ ቃል ኪዳን መፈጸም ነበረበት ስለዚህ ያንን ቃል ኪዳን በክርስቶስ ኢየሱስ በኩል ወደዚህ ዓለም አመጣ ለኔና ለናንተ የምስራች ወንጌል ተሰበከ በኢየሱስ ክርስቶስ አንደበት የሚያድነው ወንጌል ስንቶችን ሰበሰበ ከዛ በኋላ ኢየሱስም ለሶስት ዓመት ተኩል ብቻ አገልግሎ 12 ሰዎች አፈራ ከ12ቱ አንዱ በገዛ መንገዱ ሄደ 11 ቀሩ ምንድነው የሆነ መጨረሻ ላይ አንድ ቦታ እግዚአብሔርን ቃልን በበላችሁ የማርቆስ ወንጌል 16ኛው ምዕራፍ ከ15 እስከ 20 እግዚአብሔር ቃል እንዲህ ሲል ነው ወደኛ የመጣው እንዲህም አላቸው ወደ ዓለም ሂዱ ወንጌልንም ለፍጥረት ሁሉ ምን አርጉ ስበኩ
ያመነ የተጠመቀ ይድናል ያላመነ ግን ምን ይሆናል ይፈረድበታል እኔ ያላልኩም ቃሉ ነው ያለው ያመኑትንም እነዚህ ምልክቶች ይከተሏቸዋል በስሜ አጋንንትን ያወጣሉ በአዲስ ቋንቋ ይናገራሉ እባቦችን ይይዛሉ የሚገድን ነገር ቢጠጡ አይጎዳቸው እጃቸውን በድዌዎች ላይ ይጭናሉ እነርሱም ይድናሉ ጌታ ኢየሱስ ከእነርሱ ጋር ከተናገረ በኋላ ወደ የት ሰማይ አረገ በእግዚአብሔር እጅ ተቀመጠ እነርሱም አስተውሉ እነርሱም እነማን ያ ትእዛዝ በኤደን ገነት የተጣሰውን ትእዛዝ ኢየሱስ ለ11 ሰዎች ሰጠ እንደገና ሌላ ትእዛዝ በየስፍራው ሁሉ ሄደው ምን አረጉ ሰበኩ ጌታም ከነሱ ጋር ምን ያረግ ነበር ይሰራ ነበር በሚከተሉት ምልክቶች ቃሉን ያጸና ነበር ይላል እግዚአብሔር ቃል ተመልከቱ ያ የተጣሰ ቃል የእግዚአብሔር ትእዛዝ እሺ በልጁ በመጨረሻው ዘመን ባስገባው በልጁ እንደገና ያ ቃል ኪዳን ተጠናቆ ተፈጽሞ ለደቀ መዛሙርቶቹ የተሰጠ ትእዛዝ ነው ይህ ለነሱ ብቻ የተሰጠ ትእዛዝ አይደለም ወገኖቼ ዛሬ አባቴ ልጆች እዚህ ቁጭ ብላችሁ ለምስክር ይሆን ዘንድ እግዚአብሔር ሁለት ጆሮ ሰጥቷችኋል አልሰማንም እንዳትሉ አንድ ብቻ አይደለም የፈጠረው ሁለት ጆሮ አላየንም እንዳትሉ ሁለት አይን ዛሬ እግዚአብሔር ይናገራል ከመናገር አርፎ ከመስራትም አቁሞ አያውቅም እግዚአብሔር ዘላለማዊ አምላክ ነው ሆነም ግን የዚህን አምላክ የእግዚአብሔርን ትእዛዝ መፈጸም የኔና የናንተ ግዴታ ነው የአንድ ሰው ወይንም የጥቂት ሰዎች ተረት ተረት አይደለም ይሄ የህይወት ጉዳይ ነው በምትኖርበት ምድር በሚሊየን የሚቆጠሩ ሰዎች ወደ ሲኦል እየተጓዙ ነው ያሉት ከማን የተነሳ ከኛ ድካም የተነሳ ከኛ ስንፍና የተነሳ እህንን የመንግስት ወንጌል መግለጥ ባለመቻላችን እነኚህ ሰዎች እየጠፉ ነው እስከ መቼ ነው የምንጠብቀው እስክንሸብት መላጣ እስክንሆን ከዛማ ከዘራስልኝ ብዙ ቋንቋ የሚሉ ነገሮች አሉ እነሱን ወደ ማስተማም ዞር እንላለን እንጂ ወንጌል ይዘን አደባባይ አንወጣም ዛሬ ዚጋ ሮማቲዝም ይለናል ነገ ዚጋ ያንገት መታጠፍ ይለናል ከነገ ወዲያ በሌላ እየደረደረ በቃ ያስታቀፈን ስራውን እየሰራ ሰው ሁሉ ወደ ሲኦል እንዲሄድ ያደርገናል እኛ ቁጭ ብለን እዚህ ትላንት አንድ ወንድማችን ሲድኒ ሲያገለግለን እንዲህ አለ መንካ ቁልቋል የሚባል ወይም በለስ ታቃላችሁ ብዙዎቻችሁ በአማራው አካባቢ በአማርኛ ተናጋሪው አካባቢ መንካ ቁልቋል ይባላል በሰሜን በለስ ይባላል አይታችሁት እንደሆነ ውጩ ሊጨበጥ አይችልም ከተጨበጠ የሚወጋን ነገር የቆጠቆጠ ቤት እንደምናስለቀቀው አናቅም ያሰቃያል ፔንፉል ነው ግን ውስጡ ያዘው ምንድነው አለ በዘመናዊ የሳይንስ ምርምር ተገኝቶ የደረሰበት ካንሰርን ሁሉ የሚቋቋም መድኃኒት ፎስ እንደሆነ ይናገራል ብሎ ከሙያው አኳያ አቀረበው ዛሬ ወገኖቼ ያ የክብሩ ጌታ የናዝሬቱ ኢየሱስ ውቡ ኢየሱስ ሽታው የሚጣፍጠው ኢየሱስ ስሙ የከበረው ኢየሱስ እዚህ ውስጥ ተቀምጦ መስፍን ግን ሾክ ሆነ ምንድነው የሚደረገው እርስ በርሳችን እየተገፋፋን እርስ በርሳችን እየተጠላለፍን እርስ በርሳችን እየተጎዳዳን የጎሪጥ እየተያየን ያንድ አባት ልጆች ሆነን ሳለን ልክ እንደማይተዋወቅ ሰው ተላልፈን እየሄድን እህንን የመንግስት ወንጌል ትተናል እስከ መቼ የመዳን ቀን ዛሬ እንደሚል እግዚአብሔር ቃል ዛሬ ነው ስራው የሚጀምረው
እንጂ ነገ መቅጠር መስፍን አይችልም። ነገ ስለመኖሩ ህልውናውን ያውቃል ወይ መስፍን? አያውቅም። የኔ ነገር እስትንፋሴ ሁሉ የተያዘው በእግዚአብሔር እጅ ነው። የእግዚአብሔር ቃል ይደግፈኛል። ስለዚህ ዛሬ ያላደረግነው ነገር በይደር ብናስቀምጠው መቼስ ከመህረቱ ነገን ካየን እንደገና ነገ ደግሞ አይ አው እዚህ ሄዳለሁ ይሄን ቢል ከፍላለሁ እንዲያረጋለሁ ይመጣል ያ ወይ እዚህ ጋር ተንሸራተተ ይልና ጅሬ ይለጥፋል። እሱን ለማስተማም ነገሩ ሁሉ ምን ይሆናል? ትርክም ብሎ ይዘጋል። እሱም ይፈልገው ይሄንን ነው። ስሙንም ማንሳት አልፈልግም። የሰው ልጆች ጣላት ክፉ ተቃዋሚው መንፈስ ይሄንን ነው የሚያደርገው። ተብትቦ ነው ያያዘን። ሰው ሁሉ ስራውን ጥሎ ወንጌል ይዞ ይሩጥ የሚል የለም። ግን ሰው በሶስት ነገር ማገልገል ይችላል። ወይ ራሱ እግሩን አንስቶ ይሮጣል፣ ወይ ካልሆነለት ዘገና አድርጎ ለሚሮጠው አስጨብጦ መልክተኛ ይልካል። እንደገና ደግሞ በመንፈስ በአይምሮ የሆነ የጸለየ የሚያየውንና የሚሰማውን ነገር ከእግዚአብሔር የተቀበለውን እያካፈለ ሰዎችን ምን ያረጋል? ያነቃቃል፣ ያበረታታል። ይሄንን ድል መንሳት አለብን። የኤልዛቤልን መንፈስ እነዚህ ሶስት ክፍሎች ጎትታ ያያዘች ክፉ መንፈስ ድን መንሳት መቻል አለብን። ያን ጊዜ ነው እምንለቀቀው እምንፈታው። አለበለዚያ ግን አይሆንም። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች ጌታ ኢየሱስ ክርስቶስ ከእነርሱም ጋር ሆኖ ምን ያረግ ነበር ይላል? ይሰራ ነበር። በቃ እኔ እኮ አይደለሁም የምሰራው፣ የክብሩ ጌታ እሱ ራሱ ነው የሚሰራው። ያለሱ አንዳች ልናደርግ አንችልም ቃሉ ብሎናል። እሱ ግን ከኛ ጋር ሲወጣ ነገሮች ይቀየራሉ፣ ታሪክ ይሆናል። ያን ጊዜ ነፍሳት ይድናሉ። አክሊሎቻችንን የምንሰራው እዚህ ነው እንጂ እዛ ሄደን አይደለም። ዛሬ ጨካኝ የሆነ ትውልድ ማናስነሳና ማንነሳ ከሆነ መቼ ነው የምናስነሳው? መቼ ነው እኛ ራሳችን ከተረፈቅንበት ወንበር ላይ የምንላቀቀው? የሰንበት ሰዎችማ የምኩራብም ሰዎች ያረጉታል፣ ምን ችግር አለ? ኖ ከዛ መውጣት መቻል አለብን። ይሄ ከራሴ ጀምሮ ለእናንተ የተከበራችሁ እግዚአብሔር ቤተሰቦች የመጣው እግዚአብሔር ቃል ነው። እኔ እንግዲህ እናንተ ገና ለገና ምን ይላል ብላችሁ ትሉኛላችሁ ብዬ እኔ እንደ ባሉን የሚለጥጥ የሚነፋ ነገር የለኝም። ያለኝ አንጡራ እግዚአብሔር ቃል ነው። እሱን ነው ጥየላችሁም የሄደው። አዎ እምኖረውም በሱ ላይ ነው፣ ምደገፈውም በሱ ላይ ነው። 17 አመት ማንም ድርጅት እኔ 5 ሳንቲም ደሞዝ የሚከፍልኝ የለም። እኔ እውነት እነግራችኋለሁ። ግን ከእጁ በልቼ ጠግቤ ዝምጥ ብዬ አውሮፕላን ላይ ወጥቼ ኢኮኖሚ አይደለም ቢዝነስ ክላስ ተሳፍሬ መሄድ አቅበታለሁ። ከማን የተነሳ? ከእሱ የተነሳ። ማነኝ እኔ ወደዛም ሆነው? ወገኖቼ ተው፣ አቁሙ፣ ይህን እሾህነት አስወግዱ። ይህንን ክፋት፣ መቀናናት፣ መጠላለፍ፣ መጠላላት አይ እነሱማ ከማለት ይልቅ ወንድሜ ውስጥ ያለው የከበረ ነገር ነው፣ እስኪ ሂጄ ከወንድሜ ጸጋውን ልካፈል በሉ። እግሩ ስር ቁጭ ብዬ ልማር፣ እውቀቴን ላዳብርና ሂጄ ደግሞ ለሌሎች ላካፍለው በሉ እንጂ ምን አናውቀውም እንዴ? ደግሞ እሱ ኢየሱስም ተብሏል። ምን ችግር አለ? ይሄ የናዝሬቱ የጣውላ ፋቂው የዮሴፍና የማርያም ልጅ አይደለ እንዴ? አላደለ እንዴ ያሉት ፓስተር? ለምን እኔ አልልም መጥቼ እግር ስር ቁጭ ብዬ ብማር ጥቅሙ ለኔ እንጂ በረከቱ ለኔ እንጂ ለማንም አይደለም። ወገኖቼ ተው፣ እናቁም፣ እናቁም። እኔ እዚህ ነኝ፣ እኔ እዛ ነኝ። እዛ ስትሄዱ ድንበር ልትሰሩ ነው? ድንበር ልትሰሩ ነው ወይ? ነው ወይስ ለኢትዮጵያውያኖች ብቻ እዚች ቦክስ ስራልን ወይ አንዷን ከዋክብት ለኛ ስጠን ልትሉት ነው? አቁሙ ይሄንን።
أقوم هنا كفانا قرب بجزاهر بيت وست أقوم تونا هيدو نتون إنجليزية تناجر الله ما لوسكي يس مايل عندني ميال سبرات ما نال ها إسرابو تلا يس سر منامي إيه بزيه بلن إنسار الله هيدونا لاندنا يسوس يودها لجيم تلون كلاو تاسد بالوجين عندني ترياد اللهم كيف يمتى أمارين يانو كيف يمتى إخزابير كارني إيه لهولو يتسد تزاز إخزابير تزازنو زل على ما بيتزازنو أنت تزاز لنت سوال كلام ما بقى أو نامج الرشاو كرأي مزحف نرى فسرا هلت أسرا أندلاي إندي هم ميلك زابير كالتس فون ناغن يالن إن السوم تملكتو إنمان الزيهم بمدر فيتي تزرو تيك زابير بيتسابوك بمولو كما بودام يتنسا كما سكرنا تاتشون كال نو ميلو تملكتو كال يتنسا كال ساتاوت ونوراتو بتهدو من نو دلين الساجود قال ينسى يتنسى لنا دل نسوت من تلاتاتشن سمون انداتر كذيبو هلا السون جي يارج وشيت سوى وشيت عبات وشيت اي سلام ارسو سلطاني اللوم بني نابانشي بهتي منم سلطاني اللوم او كتالة يزوران يشكر كر دنيا موت منفس كو كببين متانا ذات شوام سولاين دفاو نام باني يافسس كو اي كاني ادنم هيدان كت هيده هو بيوت قومي زاري زيان كاني ادنم مالكت متانا بكا ميسته اللي جو چهن انگديه هو اسرا سبات تامت يالا قبي تشك موحال اون دمو تلها چو لتيرنو من اقباه عبات الله چو جزيو كونا أبات الله شو؟ آه يزال على ما أبات الله. وقولوا شيء يهول لا شيء ما دارش أسونو كذا ولا نفس أشونم إسكاموت درس على وجههم. زاري سنتو شاتين اللي مورجيج نفس أشين الناس اللي فني ستنو. آه بيت هاتك زوال لكم يمر باشو قديلم. جنستي مجمري إلين يوم أسكدمو وان نون كاس هاي بلا يهو نون يسو لجو تولون دنينان دنانت اندي قومن دنامالك يمنو چلبتن منفس يستنن اسون الناس قدم سلسون نورا سلسون ترك سلسون النقاقر بي سفراو اسون ما ناكبر كهونا يتكمبت كبتي سلطان بوتايل لن يمنجي سلطان بنوريت ارونا برا سلازي وغنوشي مسكر النت كالوات اچو دابلو سندلات نسوت اني هذا اللم يالكوت رأي وحالا هيدا اچو بيت اچو بدن بيوت رأي اسراول تاسرا اندلائي تسوفا مسكر يسو سميالا چو مسكروش بقى هيدونا مسكرو سلني يهونون سلك زابير من قستي يا تشوتن يهونون نجر تناجرون يعلم سلزي هيدن ما المسكر ما ناجل الجل كهونة ونبر عمك أنهود متن من هيد كهونة إيه يا باسترنا يبي تكريستيان شو ما قليه وشون جل أنا ناجل قلو تكونوا يين يادلهم ما نويله وسكت صعب بتم بتوتر نوجرون يو زين بركة كله كشالا تشوتنا الرجال تاتشو كالونا ساي تاتشوين وغرو يشالا من شجرال يسوس نسبلو تيلم دي عن دوني كبرون جيتا ينازريتون يسوس يا وردت بزو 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 كالا تتك مو باتال اجنس يهيو تنك عال يهيو تنك عالي مجواتشو نبر يا جلال جلاتشو نبر وشبلو ابواتشو جبري وشو غارة يا جبري شتا بغرنيا وغارة بغبغي يشتتا من يسوس يالهونو عال كارات وغارة كوش يالا ايو كارات غارة يبالا ليلو تال سو
ውጭን አይቶ ነው የሚናገረው እግዚአብሔር ውስጥን ያውቃል ስለዚህ ስለማንም አይደለም ይሄ አገልግሎት የጌታ እጅ ያለበት አገልግሎት ነው በተቻላችሁ መጠን ዛሬ ቴክኖሎጂው የትም ዓለም ስለደረሰ እነሱ ዛሬ በአማርኛ ይጀምሩታል ነገ ደግሞ እንግሊዘኛ ይቀላቀልበታል ከነገ ወዲያ አረብኛ ይገባበታል ዓለምን ሁሉ መድረስ ምን ይችላልበት አንዲት ጓዳ ውስጥ ተቀምጠን ዓለምን መድረስ እንችላለን ሰዎች ንስሐ ይገባሉ ጸጋው ነው ይሄን የሚያደርገው እንጂ ሲሳይ አይደለም ጸጋው ይችላል ኃይሉ ጉልበቱ ይችላል የመንፈስ ቅዱስ ኃይል በእናንተ ላይ በወረደ ጊዜ ትልቅ ሥራ መሰራት ይጀምራል ወገኖቼ ይሄ እማንኖርበትን አይደለም አሁን ማካፍላችሁ እምንኖርበትን ነው እምንኖርበትን ደስ ይያልኝ እኔ ከፍቶኝም አያቅ ወስሎ ወንድሞችን ቢያሳዝኑኝም አለቅሳለሁ እንጂ ከፍቶኝም አያቅ ቋንቋዬ ማትጠቅም አማርኛ ዝም ብላ ትንሽ ቃል ነው የምትወጣው ግን የሰውን ልብ ትነካለች ከጸጋው የተነሳ እግዚአብሔር ይባርካችሁ የከበራችሁ የእግዚአብሔር ቤተሰቦች ልባርካችሁ እስኪ እጆቻችሁን አንሱ ልባርካችሁ ሃሌሉያ የክብር መንፈስ የኃይል መንፈስ መንፈስ ቅዱስ በዚህ ጉባኤ ያለ አንተ ጌታ ሃሌሉያ የወደድከው ልታደርግ ፈቅደሃል በዚህ ዕለት ዝም ብለህ ህዝብህን እንደ መንጋል ሰበሰብከው ባላማና በቅድህ ከፀሐይ በላይ ለሆነው ሐሳብ ሰብስበሃል ጌታ ሆይ ለእያንዳንዷ ነፍስ ሃሌሉያ መንፈስ ቅዱስ ሆይ በኃይል ተገናኝ በስልጣን ተገናኛቸው ከዚህ በኋላ የገንዘብ ባርኮት አልልህም ምንም አይነት ባርኮት አልልህም አባቴ እንደ ባለጠግነት በመንፈስ ቅዱስ ኃይል ባርካቸው አስነሳቸው ወንጌል ለሰው ሁሉ የመዳኛ መንገድ እንደሆነ አውቀው የሰፊት እንደ እሳት እንደነ ዳንኤል እንደነ ሚድራቅና አብድናጎ እንደነ ሶስቱ እብራውያን እሳት ውስጥ እንኳን ቢጣሉ ይንጣል እንዳሉ ጨካኞች ይነሱ እህቶች እግዚአብሔር ይባርካችሁ ወንድሞች እግዚአብሔር ይባርካችሁ ፊቱንም ያብራላችሁ ካፋችሁ የሚወጣው የጸጋ ቃል በኃይል የተባረከ ይሁን በዘይት የተደወሰ ይሁን በመንፈስ ቅዱስ ቅባት የተቀባ ይሁን ንካ ከዚህ ሰዓት ጀምሮ አስነሳ ወንዶችና ሴቶች ልጆችን በያጥቢያው ያሉትን ሁሉ እግዚአብሔር ሆይ የሚቀመጡበትን ወንበር እሳት አርግባቸው እንውጣ የሚል መንፈስ ይግባባቸው እንውጣ እንመስክር እንናገር የሚል እሳት ይግባባቸው በጌታ በኢየሱስ ክርስቶስ ስም ባረኳችሁ እንደ ተባረካችሁ ኑሩ አሜን ይሄም ደሞ አንድ ሰው ነው እሱም ከዛሬ ስንት አመት በፊት ነው ገና ምንም ነገር በእጁ ሳይያዝ ገንዘቡን ያወጣ የቤቱን አንዱን ክፍል ዴዲኬት አድርጎ ብዙ ገንዘብ ያወጣ ቃይ ይገዛል ይሄን ይገዛል ያን ይገዛል ይሄን ያስተካክላል እና ይሆነ የታየው ነገር ስለነበረ ነው ያን በሚያደርግ ጊዜ ደጋፊ አልነበረው ያበረታታም ትልቅ ነገር አልነበረም ግን ውስጡ ሰዓት ነበር እና ከጥቂት ጊዜ በኋላ አንድ ጊዜ ወደ ለጉብኝት ወደ ሲድኒ ወደ ስዊድን ብቅ ብሎ ነበርና እሱ ኦሬዲ ሰዓት ውስጡ አለ ግን ስዊድን ሄዶ በቸርች ላይ ማንም ማቀው ሰምቶ አንተ ቤትህን ዴዲኬት አድርገ ክፍልህን ዴዲኬት አድርገ እግዚአብሔር በሰጠ በውስጥ ባለ ራይ ለሰራ አሎ አገልግሎ የተቀረጸ ነገር ነው ነግራችሁ እና እግዚአብሔር ያንን ዴዲኬት ያረከውን ነገር ያወጣል የሚል መልእክት መጣለት እግዚአብሔርም እንዳለው ያን ነገር ዴዲኬት ያረከውን ነገር አወጣው ወንድማችን ሲሳይ ነው በድጋሚ እንኳን ደህና መጣችሁ አጠር ያለች ነገር እናገራለሁ ብቻውን አምላክ ለሚሆነው ለማይጠፋው ለማይታየው ዘመናት ንጉስ ምስጋናና ክብር ከዘላለም እስከ ዘላለም ለሱ ይሁን
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። የህይወት ምንጭ ቴሌቪዥን አገልግሎት በእግዚአብሔር ፈቃድና ገዛ በአውስትራሊያ በመልበርንና በአካባቢው ከዛም ደግሞ ኤልሻዳይ ቴሌቪዥን በሚተላለፈበት አገር ሁሉ ያየር ሰዓትን አግኝተን በማስተላለፍ ከጀመረን አንድ አመት ከ3 ወር ሆኗል። ይሄን አንድ አመት አንደርስታንድ ምክንያት በማድረግ ይረዳልን እግዚአብሔር ለማመስገን ጥሪያችንን አከብራችሁ ለመጣችሁ ሁሉ በእግዚአብሔር የተወደዳችሁ የእግዚአብሔር ህዝቦች እንኳን በሰላም መጣችሁ ላለው ድጋሚ በመከተልም እግዚአብሔር ብዙ ይረዳን እስካሁን ድረስ የቴሌቪዥን አገልግሎት ባለፈው አመት በሳምንት አንድ ጊዜ ወር አራት ጊዜ በአመት 52 ፕሮግራሞችን ሳይደጋገሙ ምልክቶችን ስብከቶችን የህይወት መስከረነቶችን እንዲሁም ቃለ ምልልሶችን ያዘጋጀን ማቅረባችን ለሁላችንም የማይዘነጋ ነው። ታዲያ በዚህ ሁሉ እያንዳንዱ ያየር ሰዓት የምንከፍለውን ገንዘብ እግዚአብሔር አንድም ቀን ሳይሳጣን በርሱ ምህረትና ቸርነት እስካሁን ደርሰናል። ይረዳልን እግዚአብሔር እጅግ አድርገን እናመሰግናለን። እቺ ንግግር ወንድሜ መስፍን ሲናገራትም ሰምቻለሁና ለእያንዳንዱ ሳምንት የምንከፍለው ገንዘብ ቀላል አልነበረም። ግን እግዚአብሔር አንዱንም ቀን ሳይሳጣን ይኸው አንድ አመት ከ3 ወር ደርሰናል። ማለቴ ኑሯችን ሳይጎድል ምን ፈልገውን ነገር ሳናጣ ማለቴ ነው። ወደ እግዚአብሔር ስዝቦች ወይ መቼም ሁላችንም በመኖርበት አካባቢ ብዙዎች ያለውቀት በጨለማና በመጠላ ውስጥ እንዳሉ የማይደበቅ ጉዳይ ነው። ለዚህም ወገኖች ኢየሱስ ክርስቶስን እንደ ግላ አዳኛቸው አድርገው እንዲቀበሉ መንገዱ እኔና እናንተ ስለሆንን ካጠገባችን ከዙሪያችን ገደብ አልፈል እንደርስላቸው ያስፈልጋል። የእግዚአብሔር ቃል በሁለተኛ ቆሮንቶስ 5:20 ላይ እንግዲህ እግዚአብሔር ለእኛ እንደሚማልድ ለክርስቶስ መልእክተኞች ነን ከእግዚአብሔር ጋር ታረቁ ብለን ክርስቶስን እንለምናለን እንደሚል በእያንዳንዳችን ውስጥ የተቀመጠውን የወንጌል ባላደራነት ለማውጣት የበራልንን የህይወት ምስጢር ለፍጥረት ሁሉ ልንናገር ግድ ነውና የተገለጠልንን እውነት ከሰዎች ብርሃን ሆነን መታየት ወደዚህ የምስራች ሰዎችን ሁሉ መጥራት አለብን የሚል ውሳኔ ላይ የቆመ አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት ዋና አገልግሎቱ ያለምንም ገደብ ሰዎችን ከሰይጣን መንጋጋ ለማውጣት የእግዚአብሔርን መንግስት ለማስፋት ለፍጥረት የምስራችን ወንጌል ለመናገር ሲሆን እኔም እግዚአብሔር በውስጤ በሰጠኝ ዕውቀትና የእግዚአብሔርን ህዝብ የሚያድን ለሚዲያ ለማድረስ ተቀዳሚ ተግባሪ ሲሆን የጨለማ መንግስት የወረሰውንና አስፋፍቶ ያዘውን ክልል ለእግዚአብሔር ስራ በማዋል ከእግዚአብሔር ሰዎች ጋር በመሆን በእውነትና በፍቅር በመመካከር የእግዚአብሔርን ስራ አብረን እንስራ ላለው እዚህ ላይ ትንሽ ላብራሪት ለማድረግ ሚዲያውን የምናየው ነው 99% ያዘው በሴኩላር ወርልድ ነውና ይሄንን ልናሸንፍ ምን ይችላል እኛን ስለዚህ ባለን ነገር በሚዲያው ተሳትፈን ይሄንን ስራ መስራት አለብን ብለን እንላለን። የእግዚአብሔር ቃል በመሳሌ ወደ ሞት የሚነዱትን ታደግ ሊታረዱ የተወሰኑትንም አድን እንደሚለው ታዲያ ብዙዎች ናቸው ቤታቸውን ዘግተው በተስፋ መቁረጥ ውስጥ የሚገኙ እንዳሉ ሁላችንም ለዚህ ምስክሮች ነን። እንግዲህ እውነተኛ ወንጌል ትውልድን ከሲኦል ያወጣል መዳን በማንም አይገኝም በክርስቶስ ኢየሱስ በማመን እንጂ ብለን እንናገራለን። ወገኖች ይሄ ሁላችን ማላፊነት እንደመሆኑ መጠን በሁላችንም ለሁላችሁም በትህትና ላበረታታችሁና አስገነዘባችሁ ወዳለሁ። እንደ እግዚአብሔር ፈቃድ ብንኖር በሚቀጥለው አመት የህይወት ምንጭ ቴሌቪዥን አገልግሎት የጨለማውን መንግስት የገፋ ያለው ሚዲያ ለእግዚአብሔር ስራ ለመጠቅለል የተለያዩ ፕሮግራሞችን በማዘጋጀት ሁላችሁም ያላችሁን የጸጋ ስጦታ ሁሉ በመጠቀም እዚህ ወንጌል ስርጭት አገልግሎት ያላችሁን አስተዋጽኦ ፈቃደኛ ሆናችሁ አብራችሁ እንድትቆሙ ጥሬና ቀርባለሁ። በተጨማሪም ውድ እግዚአብሔር ህዝቦች ላስተላልፍ እንፈልገው ነገር ቢኖር ለሁላችሁም ውስጥ እግዚአብሔር የከበረ ነገርን አስቀምጧል። የኔ ድርሻ ምንድነው ለዚህ አገልግሎት ብላችሁ አስቡ እና ለሚዲያ የመጣናል የምትሉትን ሪሶርስ በማዘጋጀት ፓርትነር እንድትሆኑ ደግሞ መከሩ ብዙ ነው ሰራተኞች ግን ጥቂቶች ናቸው። እንደገናም ደግሞ ወደ ዓለም ሂዱ ለፍጥረት ሁሉ ወንጌልን ስበኩ እንደተባለው ወንጌሉን
ደግሞ በአንድና በሁለት ሰው ብቻ ተሰርቶ የሚያበቃ ስለ አይደለም ሁላችንም ሁላችሁም ባላችሁ ታለንት እና ጸጋ ወደዚህ አገልግሎት ነው ወደዚህ ወደ ተከፈተው እንግዲህ ማስተራጫ በር አብረን እናገልግል ይላልኩ በድጋሚ ጥሬና ቀርባለሁ ዘላ አሁን ትንሽ ላብሬት ለማድረግ እያንዳንዳችን በውስጣችን ያለ ነገር አለ ስነ ጽሁፍ ሊሆን ይችላል ድራማ ሊሆን ይችላል anything ሊሆን ይችላል ለእግዚአብሔር መንግስት የሚጠቅም ከሆነ ፕላስ ደግሞ ለሚዲያ ስታንዳርዱን የተጠበቀ ከሆነ ምክንያቱም ተልኮም ይመለስ ከሆነ ጥቅም የለውም ስለዚህ ለእግዚአብሔር ህዝብ ይጠቅማል የምትሉት ካለ አሁንም በሩ ክፍት ነው በመጨረሻም ይህን አገልግሎት ሳትቆጠው በገንዘባችሁ በጸሎታችሁ በመከራችሁ ለደገፋችሁ ሁሉ እግዚአብሔር ዘመናችሁን ባርክ ማለት ወዳለሁ ስለአዳመጣችሁኝ አመሰግናለሁ በመጀመሪያ በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ ደግሜም በህይወት ምንጭ የቲቪ ስርጭት አገልግሎት ቦርድ ስም ሰላምታዬን በማቅረብ ከጥየም እንኳን ለአንደኛ አመት የህይወት ምንጭ ቲቪ ስርጭት አገልግሎት እግዚአብሔር በሰላም አደረሰ እግዚአብሔር ይመስገን በትንቢተ ኢሳያስ እንዲህ የሚል ቃል አለ ይሄን ሚዲያውን ሚኒስትሩን ሳስበው እንዲህ የሚል ቃል በልቤ መጣ አምላኬ ሆይ ሰላምህን አሰፈንክልኝ ስራችንን ሁሉ የፈጸምክልን አንተ ነህ ማን ነው የሰራው እግዚአብሔር ዛሬ አንደኛ አመት የህይወት ምንጭ ስርጭት አገልግሎት የተጀመረበት ቀን እግዚአብሔር እስከዚህ ድረስ ረድቶናል ብለን የምናመሰግንበት ቀን ነው የህይወት ምንጭ ስርጭት አገልግሎት ወደ ኋላ መለስ ብለን ያው ወንድሞቻችን እንዳሉት ማለት ነው ያለፈውን ወጣውረስ ስንመለከት በቀላል የሚታይ አይደለም ራዩን ተጠንሶ እውን ለማድረግ ቀላልም አልነበረም ብዙ ትግዳሮች ተስፋ የሚያስቆርጡ ነገሮች በፊት ለፊቱ ተደቅነው የቆመበት እጅግ ብዙ ጊዜ ነበር ነገር ግን ራዩ ከላይ ከአርያም ከእግዚአብሔር ስለሆነ ሁን ሊሆን በቃ ክብር ለእግዚአብሔር ይሁን ይህን አገልግሎት በዚህ አንድ አመት በቀላል የማይገመቱ ጥራትና ጤናማ የሆኑ መንፈሳዊ ስብከቶች ትምህርቶች ዝማሬዎች ምስክርነቶች አስተላልፈዋል እንዲሁም በክሊፕ እንዳየነው የውይይቱ መድረክ አዘጋጅቶ ለብዙዎች እንዴት አብረን እንስራ የሚል ፕሮግራም አካሂደዋል። ሌላም በዚህ አንድ አመት እህታችን እንደተከሰችው ከመድረክ ከአንድ አራት ማዕዘን ቦክስ ወጥተው ያንን እድልም ማለት ያደርጉ ያልቻሉ ብዙ ቅዱሳን አገልጋዮች በእነርሱ ያለውን ጸጋ ለመካፈል ለማነጽ የአገልግሎት መድረክ ሆኖ ይህን አገልግሎት በር ከፍቷል። ትልቅ ነገር ነው አይደለም? እግዚአብሔር ይመስገን። አሜን። ይህን አገልግሎት ሲጀመር ምንም እንኳን በኮሚኒቲ ቲቪ ለመልበርን ብቻ ቢጀመር በአሁን ሰዓት ግን አገልግሎቱ ሰፍቶ በኤልሻዳይ ቲቪ ለመስርጭት እድል አግኝቶ እግዚአብሔር በርከፍተለት ለብዙ ሚሊዮን አማርኛ የሚናገሩና ማለት በአማርኛ በኢትዮጵያና በኤርትራ እየደረሰ ነው። ይህንም ትልቅ ነገር ነው። ወንድማችን እንዳለው ይህንን ለማስፋት ቀላል ወንጌል ለመድረስ ትራሻች ማለት የነሱ ድርሻ እያደረጉ ነው። በመጨረሻም ይህን አንድ አመት ስናከብር ያው የተደረገውን ብቻ አስበን ሳይሆን አንድ ነገር ሪማይንድ ያደርገናል የሚያሳስበን ነገር አለ። የህይወት ምንጭ ስርጭት ቲቪ አገልግሎት እንዳሉት ብዙ የሚሰራ
ብዙ የሚሰራ ነገር በፊቱ አለ ብዙ ስራ ይጠበቅበታል ለዚህም ግን ይህን ግብ ለማድረስ በዚህ አጋጣሚ ወንድሞች እንዳሉት እኔም በቦርድ ስም ጥሪዬን አቀርባለሁ እግዚአብሔር በሰጠን ጸጋ እግዚአብሔር ባስቻለን ሁሉ በጸሎትም በመክርም በሐሳብም በሙያም በገዘብ ወዘተ አብረን እንሰራ አሜን ዛሬ ግን አብረን መብላት ብቻ ሳይሆን አብረንም እንሰራ የጌታ በኢየሱስ ክርስቶስ ስም እንኳን ለአንደኛ አመት የህይወት ምንጭ አገልግሎት ስርጭት አበቃን ጌታ ይባርካችሁ Thank you.